ከዚህ በፊት በክፍል አንድ ይህ ቪዲዮ ከጥቁር ውሃ ወደ ቤት ስመለስ የተቀረጸ ነው። የወልዲ አዲሱን እስር ቤት ጎብኝቻለሁ። እናም ሳልኮ ርስቼ ነው ያዘገየሁት። ሰላም አለይኩም ወረህመቱላሂ ወበረካቱ። ድምቻ ላይ መደብ ተከታታዮች እንዴት ናቸው? ናቸው እንደኛ አልሐምዱሊላህ። እኔ ነዋፍ ነኝ። ጽሁፍ ላይ እንደነበባችሁ ዛሬ ማሳያችሁ ክፍል ሁለት ነው። ክፍል አንድ ደግሞ ያው ጥቁር ውሃ ወንዝ ላይ በጀልባ ሲጫወቱበት የነበረው ነው። ክፍል ሁለት ደግሞ እዚህ መንገዱን ከጥቁር ውሃ ስመለስ የተቀረስኩትን መንገዱንና የኢትዮጵያ እንትን የወልዲያ አዲሱ ጦጣ ማደሪያ ላይ ያለው የወልዲያ እስር ቤት እሱ ገና ተገንብቶ አላለቀም፣ ግን ሄጄ ጎብኝቼዋለሁ፣ አሳያችኋለሁ ያንንም እና ያው በጣም ትልቅ ነው እስር ቤቱ፣ በጣም ትልቅ ነው ማሻአላህ። እና ሄጄ ጎብኝቼዋለሁ። ጦጣ ማደሪያ ነው ያለው፣ ገና አላለቀም። ክፍል አንድን ደግሞ ሊንኳ ዲስክሪፕሽን አላላችሁ ገብታችሁ ማየት እንዳትረሱ። አስቀኝ ፓርቶቹን እና ደስ የሚሉትን ፓርቶች መጀመሪያ ላይ አሳይቻችኋለሁ። እና እስቲ በጎንደር በር ወደዚህ በላይ ጉቦ፣ በታይ ጉቦ፣ በወይራምባ፣ በጎንበባ፣ በጃርሳ፣ በጦጣ ማደሪያ በቃ በዛ አካባቢ የነበራችሁ ያው ኢትዮጵያን ወልዲያን አባ ጭብሳም አለ ወልዲያን ለረዝም ጊዜ ያላያችሁ ያው መቼም እዛ በዛ አካባቢ የኖረ የተው ተወልዶ ያደገ ጥቁር ውሃ ሄዶ ተረጫጭቶ መቼም ያላደገ የለም ብዬ አስባለሁ። እናም አገራችሁ ምን እንደምትመስል አሁን የጥቁር ውሃ መንገድ ጥቁር ውሃ እንዴት ናያት ምናምን የሚለውን ለማሳየት ነበረ። ክፍል አንድ ላይ ጥቁሯን አሳይቻለሁ። አሁን ደግሞ መንገዱን ነው እያሳየሁ ያለሁት። እንደምታዩት መንገዱ በጣም ነው የሚያምረው። ያው አሁን በወንዙ አካባቢ በኩል ነው የማሳየው። በዚህኛው በኩል ደግሞ በጣም ተሻሽሎ በጣም ነው የሚያምርበት። ያው መንገዱም እየተስተካከለ ነው ጊዜ በጊዜ አሁንም እያሰፉት ነው። የሁለት ተሽከርካሪ መሄጃ እያደረጉ እያሰፉት ነው። ያው በእኛ ቤት ፊት ለፊት አይታችሁታል። መንገድ ላይ የእግረኞቹን በመኪና እንትን እያልኩኝ ብዬ ልኬላቸው ነበር። በዛ ላይ አይታችኋል፣ በእኛ ቤት ፊት ለፊት ጀምረውታል። እንደዛ እያሉ በጥቁር ውሃ እያደረጉ ይሄዳሉ እና በጣም ነው የሚያምረው። አሁን ደግሞ ይኸው እንደምታዩት ግንብ አለ በቀኝ በግራ በኩል ከጥቁር ውሃ ሲመለስ በግራ በኩል ማለት ነው። እና በጣም ነው የሚያምረው። ተመልካቾች እስቲ ተከታተሉ፣ መለስላቸዋለሁ። አሁን ደግሞ ተመልካቾች እንደምታዩት ይሄ እስር ቤቱ ነው። ያው ገና እየተገነባ ነው፣ በደንብ አላለቀም። ሀቢብን ያው መቼም ታውቁታላችሁ፣ አሚኑና ጎቱ በሚለው አጎቴ ሆኖ ሲሰራ የነበረው ጥቁር ውሃ ሄደን ሳለ ጀልባዬ ጋራ አብሬን ሲጫወት የነበረው እሱ ጋራ ነበር የመጣሁት። ወንድሜ ማለት ነው፣ እና እሱ ጋራ ገብቼ ነበረ። ይኸው እየገባሁም ወደ ውስጥ ያው እኔም እግሬን በጣም መቆጣጠር አልቻልኩም ነበረ። ምክንያቱም ወንዙ ላይ እየሄድኩም ውሃው እየመታው ስለነበረ እግሬን ገና ወንዙ ላይ ያለሁ እየመሰለኝ እግሬ ቀስ እያለ ነው የሚሄድብኝ። እናም እንደምታዩነ እያየን ነው ህንፃው ምናምን እያየን ነው። በጣም ነው የሚያምረው። የብዙ እንጨት ምናምን ያለው በደንብ አላለቀም ህንፃው ተሰርቶ። ያው ደግሞ መጨረሻ አካባቢ ላይ ሽጉጤን አንጠልጥዬ እንደዚህ ክላሹን አንጠልጥዬ ተነስቻለሁ ዘበኞቹ ጋራ እና እስቲ ተከታተሉ።
እና ተመልካቾች ሽጉጡ ሊመጣ ነው። 3 2 1 ትንሽ መጣ። ለተመልካቾች ክላሽን ይዤ እነሱ ጋራ አጠገባቸው ቁሜ ክላሽን አንጠልጥያለሁ በጎኔ በትከሻ የተሸክሜ ማለት ነው። ተመልካቾች ያው ስልጠና እያቸው አይደለ ከትልቅ እንደዚህ እንትን ከሚያውቅ ማለት ልጅ የሚማረው በጎንም ክፉንም ከትልቅ ነው እና ለሀገር ለመጠበቅ ያው እንደው ሀገር ለመጠበቅ ይሆናል። ክላሽ አያያዙ ምናምን እየተማርኩ ነው እና በባለፈው ቪዲዮ ላይ ያሳየቻችኋለሁ። መላሂ ቪዲዮ ላይ ሽጉጥ ይዤ እየተኮስኩ ሳለ ጠይቂያችሁ ነበረ። አያያዝህ ጥሩ ነው ያላችሁ ይህኝም አላችሁ። እዚህ ላይ ሳየው እውነት ሽጉጥ ይዤ እንዴት ነው አያያዜ፣ በጀርባ የመሸከሜ እንዴት ነው አሸካከሙ? በኮሜንት ንገሩኝ። አያያዜን እስቲ ሬት አድርጉት፣ በኮሜንት ጻፉልኝ። እና ውድ ተመልካቾች ቪዲዮ በዚህ ነው የሚያበቃው። ስለምትከታተሉኝ ከልቤ ነው የማመሰግነው። እኔ ላለህ ብዬ ከልቤ ወዳችኋለሁ። አላህ ደግሞ የበለጠ ወደዳችሁ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ልብ ቅርጽ